አባክስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉኝ። ለእናንተ ጉዳት የለውም፣ ለኔ ግን በጣም ይጠቅመኛል። ፕሊዝ ሰብስክራይብ ማድረጋችሁ አትርሱ። ኮምፒውተራችን ላይ ስካን የተደረጉ ፋይሎችን ወይም ደግሞ በፒዲኤፍ የታሰሩ ፋይሎችን ለማንበብ አንዳንዴ በብሮዘር እዚህ ጋር ምናየው ብሮዘር መክፈት እንችላለን። ነገር ግን ዋናነት ይሄን ፒዲኤፍ ለማንበብ ፒዲኤፍ ሪደር አዶቢ ሪደር አለ፣ ፒዲኤፍ የምናነብበት። ይሄን ስካን የተደረገ ነገር ከኢንተርኔት በማውረድ አዶቢ ሪደር መጫን እንችላለን ማለት ነው። ስለዚህ በቀጥታ አሁን አዶቢ ሪደር መጫን መልኩ እንጭናለን። በቀጣይ እንዴት መክፈት እንዳለብን እናያለን። ፕሮሰስ አድርጎ እየጨረሰልን ነው፣ እየጫነው ነው አዶቢ ሪደር። ኦኬ ኔክስት ኢንስቶልና ከዚያ ፊኒሽ እንላለን። ለጫለን ፊኒሽ ተጨረሰ። በዚህ መልኩ ሾርት ከት አድርጎ ያስቀምጥልናል። እንዴት ማንበብ እንዳለብን ኦፕን ዊዝ እንልና አዶቢ ሪደር ይኸው አሁን መጥቷል። ስንጭነው አዶቢ ሪደር መጣ። ከዚህ በፊት ግን በብሮዘር ነበረ ስንከፍ የነበረ። ከዚያ አክሴፕት እንላለን። እዚያ አክሴፕት። ስለዚህ ፒዲኤፍ በዚህ መልኩ ማንበብ እንችላለን እየከፈትን። አሁን የራይት ክሊክ አድርገን ኦፕን ዩዝ ስንለው አዶቢ ሪደር አለ። ሳንጭነው ግን ኦፕን ዊዝ ብራውዘር ነበር። በዚህ መልኩ ለማንበብ ይጠቅመናል። ፒዲኤፍ ለመክፈት ወይም ደግሞ ለማንበብ የምንጠቀምበት ሜትድ ነው ማለት ነው ይሄ። ስለዚህ በዚህ መልኩ እናንተም ማውርዳችሁ አዶቢ ሪደር ደግሞ ፒዲኤፍ ለማንበብ ከፈለጋችሁ አዶቢ ሪደር እንደዚህ ማውረድ ትችላላችሁ ማለት ነው። ይሄን አሁን በአዶቢ ሪደር ነው የሚነበበው። ስለዚህ አዶቢ ሪደር ከሌለ ጉግል ክሮም እንከፍተው። በዚህ መልኩ ከፍተን ያነብልናል ማለት ነው። በዚህ መልኩ ያነብልናል። ብሮዘር አዶቢ ሪደር ከሌለ ብሮዘር ያነብልናል። ግን አዶቢ ሪደር ጭነን ፒዲኤፍ የሆኑ ፋይሎችን በፒዲኤፍ ወይም ደግሞ ስካን የተደረጉ ፋይሎችን ለማንበብ የሚያገለግለን አዶቢ ሪደር ነው ማለት ነው። አባክስ ኮምፒውተር ቴክኖሎጂ የዩቲዩብ ቻናሌ ነው። ላይክ፣ ሼር፣ ኮሜንት እና ሰብስክራይብ አድርጉኝ። ለእናንተ ጉዳት የለውም፣ ለኔ ግን በጣም ይጠቅመኛል። ፕሊዝ ሰብስክራይብ ማድረጋችሁ አትርሱ።